ይስጥልን እንደምንውላችኋል የተወደዳችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ቅዳሜ ነሐሴ 28 ቀን 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። በሱዳን ድንበር ጥቃት የከፈተው የህወሓት ኃይል መመታቱን እንዲሁም አሜሪካ ዳግም ያገረሸውን የሰሜኑን ጦርነት ጋር በተያያዘ ልዩ መልእክተኛዋን ወደ ኢትዮጵያ እንደምትልክ መግለጿን ጨምሮ ሌሎች ጉዳዮችን ይዘናል። ራቢያ ከድር ዜና ላፍታውን እየመራው ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በቅድሚያም አጫጭር መረጃዎችን እናስቀድም። የአዲስ አበባ ከተማ አስተዳደር የከተማዋ ነዋሪዎች ለህገ ወጥ እቅድ ተጋላጭ ከመሆን ራሳቸውን እንዲጠብቁ ጥሪ አስተላለፈ። የአዲስ አበባ ከተማ አስተዳደር ወቅታዊ ጉዳዮችን በማስመልከት ባወጣው መግለጫ የከተማዋ ነዋሪዎች ለህገ ወጥ እቅድ ተጋላጭ ከመሆን ራሳቸውን እንዲጠብቁ ጥሪ አስተላልፏል። የህወሓት ቡድን ህዝብ ከህዝብ የሚያጋጭ አንድነትን የሚበትን መረጃዎችን በማሰራጨት የጸጥታ ስጋት ለመፍጠር እየተንቀሳቀሰ ነው ያለው መግለጫው፣ ይህም ህብረተሰቡን በማማረር መንግስት ላይ ጫና ማሳደር በሚለው ያረጀ ስልት ለመጠቀም ጥረት እያደረገ መሆኑን ገልጿል። በዚህም የከተማዋ ነዋሪዎች ለህገ ወጦች እቅድ ተጋላጭ ከመሆን ራሳቸውን እንዲጠብቁ ጥሪ አስተላልፏል። ቀጣዮቹ ሳምንታት በርካታ ሃይማኖታዊና ህዝባዊ በዓላት የሚከበሩበት ወቅት በመሆኑ እነዚህ በዓላት በሰላም እንዲጠናቀቁ የከተማዋ ነዋሪዎች ልክ እንደዚህ ቀደሙ አካባቢውን ብሎም የከተማውን ሰላም በንቃት ተደራጅቶ እንዲጠብቅ ከጸጥታ ኃይሉና ከሰራዊቱ አደረጃጀት ጋር በመተባበር እንዲንቀሳቀስ የአዲስ አበባ ከተማ አስተዳደር በመግለጫው አስተላልፏል። በየአካባቢው ህገወጥ ድርጊት የተሰማሩ ጸጉረ ልውጦች፣ የሽብር ወሬ የሚነዙ፣ የኢኮኖሚ አሻጥር ለመፈጸም የሚንቀሳቀሱ እንዲሁም የተለያዩ ህዝባዊና መንግስታዊ አገልግሎቶች እንዲስተጓጎሉ የሚያደርጉ አካላትን ለጸጥታ ኃይሉ በመጠቆም እንዲሁም በማጋለጥ አገራዊ ኃላፊነትን እንዲወጡ የከተማው አስተዳደር ጥሪ አቅርቧል። የወርቅ ማዕድን ኩባንያዎች ጋር ፍቃድ ወስደው እየሰሩ ያሉ የውጭ ዜጎች ሪፖርት እንዲያደርጉ የማዕድን ሚኒስቴር አስታወቀ። የወርቅ ማዕድን ከሚገኙባቸው የአካባቢ ወጣቶች ጋር ወይም ኩባንያዎች ጋር በሽርክና የሚሆን በመሬት ኪራይ እንዲሁም በተለያዩ መንገዶች በክልል ደረጃ ፍቃድ ወስደው እየሰሩ ያሉ ማንኛውም የውጭ ዜጎች መስከረም 3 2015 በማዕድን ሚኒስቴር ሶስተኛ ፎቅ በሚገኘው አዳራሽ ጠዋት 2:30 ተገኝተው ሪፖርት እንዲያደርጉ የማዕድን ሚኒስቴር ኢንጂነር ታከለውም አሳስበዋል። ይህንን ሳያደርግ የተገኘ ማንኛውም የውጭ ዜጋና ከውጭ ዜጎች ጋር በጋራ እየሰሩ ያሉ ኢትዮጵያውያን እንዲሁም ኩባንያዎች መንግስት በሚያደርገው ማጣራት የወርቅ ምርት ወይም ዝውውር ላይ ሲሳተፉ ቢገኝ ንብረቱን ከመውረስ ጀምሮ የተለያዩ ሕጋዊ እርምጃዎች እንደሚወስድ ሚኒስቴሩ በማህበራዊ የትስስር ገጹ ባሰፈረው መልእክት አስታውቋል። ይህ በእንዲህ እንዳለ የኢትዮጵያን ወርቅ ሲሰርቁ የነበሩ የውጭ ዜጎች ለሁለት ሳምንት በተደረገ ዘመቻ መያዛቸውን የማዕድን ሚኒስቴር በትናንትናው ዕለት ማስታወቁ ይታወሳል። ዩኒቨርሲቲዎች በተለያዩ ትምህርት መስኮች ያሰለጠኗቸውን ተማሪዎች አስመርቀዋል። የጎንደር፣ የደብረ ብርሃንና ሰመራ ዩኒቨርሲቲዎች በተለያዩ የትምህርት መስኮች ያሰለጠኗቸውን ተማሪዎች አስመርቀዋል። ጎንደር ዩኒቨርሲቲ በተለያዩ የትምህርት መስኮች ያሰለጠናቸውን ከ5500 በላይ ተማሪዎቹን በዛሬው ዕለት ያስመረቀ ሲሆን ተማሪዎቹ በመጀመሪያ በሁለተኛና በሶስተኛ ዲግሪ የስልጠና መርሃ ግብሮች ትምህርታቸውን ሲከታተሉ የቆዩ መሆናቸው ተገልጿል። በተመሳሳይ የደብረ ብርሃን ዩኒቨርሲቲ በልዩ ልዩ የትምህርት መስኮች ያሰለጠናቸውን ከ2900 በላይ ተማሪዎቹን በዛሬው ዕለት አስመርቋል። ተመራቂ ተማሪዎቹ በመደበኛ በማታና በተከታታይ ፕሮግራሞች በመጀመሪያ በሁለተኛ እንዲሁም በሶስተኛ ዲግሪ የሰለጠኑ መሆናቸውን የተገለጸው ሰመራ ዩኒቨርሲቲም በተለያዩ የትምህርት መስኮች ያሰለጠናቸውን ከ1100 በላይ ተማሪዎቹን አስመርቋል። በኢትዮጵያ ከሰሜኑ ጦርነትና ግጭቶች ባሉባቸው የሀገሪቱ ክፍሎች አካባቢዎች የሚገኙ ዩኒቨርሲቲዎች የመማር ማስተማር ስራቸው በተለያዩ ጊዜያት እንዲያቆሙና ከመደበኛ የትምህርት ዘመን ሽግግር እንዲያደርጉ መስተጓጎል እንደገጠማቸው ሲገልጹ መቆየታቸው የሚታወስ ነው። በሱዳን ደቡባዊ ብሉ ናይል ግዛት በተቀሰቀሰ የጎሳ ግጭት 7 ሰዎች ሲገደሉ 23 ሰዎች ደግሞ መቁሰላቸው ተገለጸ። በሱዳን ደቡባዊ ብሉ ናይል ግዛት ዳግም በተቀሰቀሰ የጎሳ ግጭት 7 ሰዎች ሲገደሉ 23 ሰዎች ደግሞ መቁሰላቸውን የክልሉ የጸጥታ ኮሚቴ አስታውቋል።
ይህ ግጭት የተሰማው በብሉ ናይል ተመሳሳይ የጎሳ ግጭት ከተከሰተ ከሳምንት በኋላ ነው። በሱዳን ብሉ ናይል ግዛት ባለፈው ሐምሌ ወር አጋማሽ በሃውሳና ፈንጂ ጎሳዎች መካከል በተከሰተ የጎሳ ግጭት ቢያንስ 105 ሰዎች ተገለዋል፣ በሺዎች የሚቆጠሩ ሰዎች ደግሞ ተፈናቅለዋል። በብሉ ናይል ግዛት የተቀሰቀሰው ይህ የጎሳ ግጭትና ለመረጋጋት ወደ ሌሎች የሱዳን ግዛቶች መዛመቱ ተዘግቦ እንደነበር ይታወሳል። የሰሞኑ ሁከት መንስኤ መነሻ አሁንም በመርመራ ላይ በመሆኑ በየትኞቹ ጎሳዎች መካከል ግጭት እንዳለ አልተገለጸም። ይሁንና በብሉ ናይል በሁለት ትላልቅ ከተሞች የሰዓት እላፊ ተጥሏል። አስፈላጊ የተባሉ ስብሰባዎችም ታግደዋል። የተወደዳችሁ ተመልካቾቻችን ዜና ላፍታችን አሁንም እንደቀጠለ ነው። አሁን ደግሞ በስፋት ወደ ምንመለከተው ርዕሰ ጉዳይ እናልፋለን። በሱዳን ድንበር ጥቃት የከፈተው የህወሓት ኃይል ተመቶ እንቅስቃሴው መገታቱ ተነገረ። ኢትዮጵያና ሱዳን በሚያዋስነው የወልቃይት ጠገዴ አካባቢ በሁለት ግንባሮች ውጊያ የከፈተው የህወሓት ኃይል በሸሪሪና አካባቢ እርምጃ እንደተወሰደበት ነዋሪዎች ለአባይ ቴሌቪዥን ተናግረዋል። ከሱዳን ተነስቶ ውጊያ የከፈተው የህወሓት ታጣቂ ለጊዜው አቅማቸው መመታቱ ተነግሯል። ሐሰን አራጋው ተጨማሪውን ይዟል። ህወሓት ለ30 ዓመታት ሲያስተዳድረው የነበረውና የማንነት ጥያቄ ሲነሳበት የቆየው ኢትዮጵያን ከሱዳን ጋር የሚያዋስነው የወልቃይት አካባቢ በአሁኑ ወቅት የህወሓት ቡድን ዋና ፍላጎት ሲሆን፣ ምናልባትም ህወሓት ከሱዳን ጋር የሚገናኝበት ይህንን ስፍራ መቆጣጠር ቢችል በሌሎች አካባቢዎች የሚያደርጋቸውን ራዎች ሊያቆም እንደሚችል ሲነገር ቆይቷል። የህወሓት ኃይል ትግራይ ውስጥ ከመሸገው ባሻገር በሱዳን የሰለጠኑ ታጣቂዎችን በማስታጠቅ በኢትዮጵያ ሱዳን ድንበር ላይ ከቀናት በፊት ጥቃት ከፍቷል። በዚህም በአካባቢው ያለው የመከላከያ ሰራዊትና የአማራ ልዩ ኃይል ጥቃቱን በመመከት ውጊያ ማድረጉን የአባይ ቴሌቪዥን ምንጮች የገለጹ ሲሆን፣ ጥምር ጦሩ በአካባቢው ጥቃት የከፈተው ኃይል ላይ እርምጃ መውሰዳቸውን ተናግረዋል። በህወሓት ኢህአዴግ አገዛዝ የትግራይ ክልል ምዕራብ ትግራይ በሚል ሲያስተዳድረው የቆየውና ከ2013 ዳር ወዲህ በአማራ ክልል የወልቃይት ጠገዴ ሰቲት ሁመራ ዞን በሚል እያስተዳደረ የሚገኘው ይህ አካባቢ ላለፉት ወራት በህወሓት ቡድን የጥቃት ሙከራዎች ሲደረጉበትና ሲከሽፉ ቆይተዋል። የሰሜን እዝ ተጠቅቶ ጦርነት በተጀመረ ከአንድ ሳምንት በኋላ ህወሓት አድራጅ ቶታል የተባለ ሳምሬ የተሰኘ ቡድን በሱዳን አዋሳኟ ማይካድራ ከተማ በአማራ ተወላጆች ላይ ዘር ተኮር ዘግናኝ ጭፍጨፋ መፈጸሙና ከዚያም በኋላ ቡድኑ ወደ ሱዳን ማቅናቱ ሲገለጽ ነበር። ከዚህ በፊት አቶ ጌታቸው ረዳ እንዳረጋገጡትም ህወሓት በሱዳን ከ30,000 በላይ ሰራዊት እንዳለው የሚነገር ሲሆን፣ ይህ ኃይልም ሰሞኑን በአካባቢው ጥቃት ሊከፍት ችሏል። በዚህ በወልቃይት ጠገዴ አካባቢ በሁለት ግንባሮች ጦርነት መከፈቱንና ውጊያው የዜና እስከሚጠናቀርበት ቅዳሜ ረፋድ ድረስ እንዳልቆመ ለአባይ ቴሌቪዥን የገለጹት ነዋሪዎች፣ ነገር ግን ሁመራን ጨምሮ ሌሎች የዞኑ ከተሞች በሰላማዊ እንቅስቃሴ ላይ እንደሆኑ አብራርተዋል። በረከት ተብሎ በሚጠራው አካባቢ አዋሳኝ አካባቢዎች ሸረሪማ፣ ግዴማ ዙሪያና ነጭ ድንጋይ የሚባሉት አካባቢዎች ሌሊቱን በነበሩት ውጊያዎች የህወሓት ታጣቂዎች መመታታቸውንና እንቅስቃሴያቸው መገደቡን ምንጮች ለአባይ ቴሌቪዥን ተናግረዋል። በትላንቱ ውጊያ ምሽጋቸው የተመታባቸው የህወሓት ታጣቂዎች ገፍተው ለመምጣት ያደረጉትም ጥረት እንደተገታ ለማወቅ ተችሏል። ይህ በእንዲህ እንዳለ በአካባቢው ስለተከፈተው ጦርነት በተለይም ለዶቼ ቬሌ ማብራሪያ የሰጡት የወልቃይት ጠገዴ ሰቲት ሁመራ ዞን ዋና አስተዳዳሪ አቶ አሸተ ደምለው በማይካድራና በምስራቅ ግንባሮች ህወሓት ዳግም ጥቃት ከፍቷል ብለዋል። አቶ አሸተ በሱዳን ማይካድራ ሳምሬ የሚባለው ቡድን በምዕራቡ ግንባር ጥቃት ሲከፍት፣ በምስራቁ ግንባር ደግሞ በማይጋባ አካባቢ ሰሜን ጎንደር ጋር በሚያዋስነው ተከዜ ማዶ ውጊያ መኖሩን አስረድተዋል። ከዚህ በፊት ቡድኑ ያደረሰውን ግፍና በደል በመፍራትም ታጣቂ ቡድኑ ወደ አካባቢው እንዳይመጣ ህብረተሰቡ በጋለ ስሜት ለመከላከያ ሰራዊትና ለጥምር ጦሩ ስንቅ በማቀበል አጋርነቱን እያሳየ እንደሆነ አስተዳዳሪው ገልጸዋል። አሜሪካ ዳግም ካገረሻው የሰሜኑ ጦርነት ጋር በተያያዘ ልዩ መልእክተኛዋን ወደ ኢትዮጵያ እንደምትልክ ገለጸች። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ የሆኑት ማይክ ሃመር በሰሜን ኢትዮጵያ እንደ አዲስ የተቀሰቀሰውን ጦርነት አስመልክተው ለመነጋገር ወደ ኢትዮጵያ እንደሚመጡ ዋይት ሀውስ አስታውቋል። የዋይት ሀውስ መግለጫ እንዳስታወቀው ልዩ መልእክተኛው መንግስትና ህወሓት ጦርነቱን አቁመው ወደ አስቸኳይ የሰላም ድርድር እንዲመለሱ ከጆ ባይደን የተቀበሉት መልእክትን ለማድረስ ነው ብሏል። ካሰኝ እርጋ ተጨማሪውን ይዟል።
የአሜሪካው ፕሬዝዳንት ጆ ባይደን የአፍሪካ ቀንድ ልዩ መልእክተኛ የሆኑት ማይክ ሃመር በሰሜን ኢትዮጵያ እንደ አዲስ የተቀሰቀሰውን ጦርነት አስመልክተው ለመነጋገር ወደ ኢትዮጵያ እንደሚያቀኑ ዋይት ሃውስ አስታውቋል። የፕሬዝዳንት ጆ ባይደን ጽህፈት ቤት እንደገለጸው አምባሳደር ማይክ ሃመር በዚህ ሳምንት ማብቂያ ላይ ወደ ኢትዮጵያ በሚያደርጉት ጉዞ ዋነኛ አጀንዳቸው የሰሜን ኢትዮጵያው ቀውስ ይሆናል ሲል ነው የገለጸው። ባሳለፍነው ሰኔ ወር 2014 ዓ.ም ላይ የአፍሪካ ቀንድ ልዩ መልእክተኛነትን ኃላፊነታቸውን የጀመሩት ልዩ መልእክተኛው ከሳምንታት በፊት ወደ ኢትዮጵያ መጥተው አዲስ አበባና መቀለ ላይ ከኢትዮጵያ መንግስት ባለስልጣናትና ከህወሓት አመራሮች ጋር መወያየታቸው ይታወሳል። ባለፈው መጋቢት ወር የሰብአዊ እርዳታን ለማቅረብ ተደርሶ የነበረው የተኩስ አቁም ስምምነት ነሐሴ 18 ቀን 2014 ዓ.ም ለሶስተኛ ጊዜ በተቀሰቀሰው ጦርነት ስምምነቱ ፈርሶ በበርካታ አካባቢዎች ውጊያዎች እየተካሄዱ መሆናቸው እየተዘገበ ይገኛል። የህወሓት ቡድንና መንግስት በአማራ ክልል የሰሜን ወሎ ዞንና የትግራይ ክልል በሚዋሰኑባቸው አካባቢዎች የተቀሰቀሰውን የአሁኑን ጦርነት በመጀመር አንዳቸው ሌላኛውን የሚከሱ ሲሆን፣ በአፋር ክልል በኩልም ታጣቂ ቡድኑ ህወሓት ከባድ መሳሪያዎችን በመተኮሱ በንጹሐን ላይ ጉዳት ማድረሱ መገለጹ አይዘነጋም። ባለፉት ቀናት ጦርነቱ ወደ ተለያዩ አካባቢዎች መስፋፋቱ የተነገረ ሲሆን መንግስት የህወሓት ቡድን ጦርነቱን በተለያዩ ቦታዎች ላይ ከፍቷል ብሎ የከሰሰ ሲሆን፣ ዓለም አቀፉ ማህበረሰብም ሁለቱ ወገኖች በሚል ፍርደ ገምድል ጥሪ ተላቆ መንግስት ወደ ያዘው የሰላም አማራጭ ህወሓትን እንዲያመጣ ግፊትና ጫና እንዲያደርግ ሲል ማሳሰቡም ይታወሳል። ዋይት ሀውስ የልዩ መልእክተኛን ወደ ኢትዮጵያ የሚያደርጉትን ጉብኝት አስመልክቶ በሰጠው ተጨማሪ ማብራሪያ ታዲያ ከሁለቱም ወገኖች የተኩስ አቁም ስምምነት በኋላ ዳግም ያገረሸውን ጦርነት ሁሉም ተፋላሚ ወገኖች በአስቸኳይ እንዲያቆሙና የሰላም ንግግር እንዲጀምሩ የፕሬዚዳንት ጆ ባይደንን መልእክት ያስተላልፋሉ ነው ያለው መግለጫው። አክሎም አሜሪካ ኤርትራን ተመልሳ ወደ ግጭቱ መግባቷን፣ ህወሓት ከትግራይ ውጭ ጥቃት ማድረስ መቀጠሉንና የኢትዮጵያ መንግስትንም የአየር ላይ ጥቃቶችን አድርሷል በማለት እንዳወገዘችው መግለጫው ጠቅሷል። በተጨማሪም በሰሜን ኢትዮጵያ ለተከሰተው ቀውስ ወታደራዊ መፍትሄ የለውም ያለው የዋይት ሀውስ መግለጫ ግጭቱ መልሶ ከማገርሸቱ በፊት ለአምስት ወራት የዘለቀው የሰብአዊ እርዳታ አቅርቦት የተኩስ አቁሙ ውሳኔ አበረታች ነበር ብሏል። ነገር ግን ለሰብአዊ አገልግሎት የቀረቡ እርዳታዎች ለወታደራዊ ጠቀሜታ እየዋሉ መሆናቸውን አሜሪካን በጣሙን እንዳሳሰባት መግለጫው ጠቅሷል። ሁለት ዓመት ሊሆነው የተቃረበውን ጦርነት በውይይት ለማስቆም አሜሪካንን ጨምረውም የአፍሪካ ህብረትና ሌሎች ባለፉት ስድስት ወራት ጥረት ቢያደርጉም ይህ ነው የሚባል ውጤት ሳይገኝ ጦርነቱ መልሶ አገርሽቷል። በትግራይ ክልል ውስጥ ተቀስቅሶ ወደ አማራና አፋር ክልሎች የተስፋፋው ይህ ጦርነት በአስር ሺዎች የሚቆጠሩ ሰዎች እንደሞቱበት የሚታመን ሲሆን በመቶ ሺዎች ደግሞ ከቀያቸው ተፈናቅለዋል። በተጨማሪም በሚሊዮኖች የሚቆጠሩ በሰሜን ኢትዮጵያ የሚገኙ ዜጎች እርዳታ ጠባቂ እንዲሆኑ እንዳስገደዳቸው ነው እየተገለጸ የሚገኘው። የተወደዳችሁ ተመልካቾቻችን ስትከታተሉት የነበረው ዜና ላፍታችን ይህንን ይመስል ነበር። ራቢያ ከድር ዜና ላፍታውን እየመራው ከእናንተ ጋር ቆይታ አድርግ ያለው በያላችሁበት መልካም ቀን። አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው። ምንድነው? አስራደ በፍርዱ ይባላል። ፖሊሶችና ሚዲያዎች ባልከፍላቸውም ፌመስ አድርገውኛል። የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው። ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት። በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም። አንድ ቀን እንኳን ፊትህን አይቼው አላቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል። ሌባ ልብ የለው ማፍቀር አይችልም ያለው ማን ነው? ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው። ግን አንድ ነገር ይቀራል። ለምንድን ነው የማታምነው? ውሸታም፣ ቅሌታምና ከሃዲ ነሽ። እንተዋወቅ። ካንቺ የሚበላልጡ አደገኛና ከባድ ሰዎች አሉ። መገደል አለበት። ለምን? አባቴ ገዳይ ስለሆነ። አንቺ የእውነት ሰይጣን ነሽ። አለቀ። ሌላ እቅድ አቅጃለሁ። ምን አይነት እቅድ? እዛው እስር ቤት እንዲገደል ማድረግ። በቤታቸው ውስጥ ተገለው ተገኝተዋል። እርግጠኛ ነኝ ራሱ። ምንድን ነው የምሰጠኝ መረጃ? በድብቅ ያነሳሁት ፎቶ አለ። ይሄ እንዴት ሊሆን ይችላል? የሆነ የተቀነባበረ ነገር እንዳለ ይሰማል። እጅን በሰላም ስጥ።